ስላገባሽ ባል ትፈልጋለሽ? ታገታለሽ? እሷ አክስቴና እናቴ ናቸው። እሷ ማናት? እናቴ ናቸው። በጣም እግዚአብሔር እጅ ያለባት እናት። በትክክል ስርዓትሽን ያዥ ምናምን የምትል ውልጭፍ የማታደርግ በትክክል የሴት ወንድ በትክክል ቆሞ ለታት ጀግና እናት ነሽ በእውነት። ጌታ ምስክሬ በአስማ መተፋፈኛ ሰጥታ ነው ያሳደገችሽ። በትክክል ትክክል። እንተዋወቃለን? አላቅሽ። ተደዋውለናል? ጭራሽ። አረ ነቢ እባክሽ እናቴ የሚሏት እናቴ ብለሽ አውርተሽኛል? ጭራሽ። ያው የማገለግለው እግዚአብሔር ምስክር ሰው ሰውን እንደሚጠብቅ አደራ እግዚአብሔር ሆይ እያልሽ ለእግዚአብሔር የሁል ጊዜ ጩኸትሽ የሁል ጊዜ ልመናሽ አደራ ነው። በትክክል እንዳታለቅሽ። አደራ አደራ አደራ። ከቅርብ ጊዜ ወዲህ ልብሽ አላርፍ ብሏል። እውነት ሻት ባንቺ ቤት ላይ ባንቺ ህይወት ባንቺ ኑሮ ላይ መጀመሪያ ቀዳሚው ኢየሱስ ነው። አሜን። ቤቷ ኪዳን ያለበት ቤት። አሜን። በመንፈሳዊው ዓለም በእግዚአብሔር ዓለም ቤቷ የሚታወቅ ቤት ነው። አሜን። አንተዋወቅም። በጸሎት የሚያምን ቤት በእግዚአብሔር ቃል የሚያምን ቤት የእግዚአብሔርን ፈቃድ አድርጎ ለማለፍ ዘመን የሰጠ ቤት። በጣም እኔ ራሱ ጌታን ያገኘሁት በእሷ ጸሎት። አጀጀ እዚሁ ባጭ ባጫ ታርጋ አንተ ያድናል ኢየሱስ። ይኸው ዛሬ ተገላግለሃል። አሜን። እንዳትረሳ። አሜን አትልም? አሜን። አሁን አንዳንዱ እኮ ይኸው እኔ ጋር ብትመጣ ይኸው መልእክት ምዤ መጥቻለሁ። አሜን። ተገላግለሃል። እረፍት አይደል የፈለግከው? አቤት እናቶች ከመውለክ ከምጥ በኋላ ከምጥ በኋላ እው ምጥ ምጥ እንግዲህ ያማጣችሁ ሰው እኔ አመጫለሁ። ያላማጣችሁ ወደ ማማጥ ውስጥ ይከተታል። አሜን። ምረቃት ነው። አሜን ብል ለከ ከምጥ በኋላ እው ሁለተኛ አልወልድም ያለውላ ያቺ ጭንቅ ያቺ ግራ መጣጋባ ታይም ዛሬ አለፈችልኝ። አሜን። እነቴን እኮ ነው ምነግራችሁ። እግዚአብሔር እኮ ነው ያወራኝ ዛጋ ቁጭ ብዬ ያቺ ታይም በሞትና በሕይወት መካከል የትኛውም ጀግና የትኛውም ግን ልክ ውልቅ ሲል ባጭ ባጭ አርጋንት። እኔ እኮ እያወራ ያለሁት መልእክት ነው ወንድሞች። ይሄ ሚስጥር ላይገባችሁ ይችላል፣ ግን ወለደች ሲባል እኮ የምትሆነው ነው የሚያሳጣክ። እውነት ሸት እሱ መንፈስ ዛሬ ወደቀ። እግዚአብሔር እንደዚህ አለኝ፣ አንዳንዶቻችሁ ነው በተአምራት ድንግርግራችሁን ያወጣል። ይሄ የኔ ነው የእሷ ነው የአጣዩ ማመን እስኪያቅት ድረስ የእግዚአብሔር ታምራት ወደ ቤት ይመጣል። ቤት ተሳስተን እንዳትል በርን ከፍታ አስገባ። ሰፈር ተሳስተን ምናምን አትበሉ። ጭኖ ያመጣው ና ግባ። ጊዮን ላይ ጌታ ተናግሮኛል። ምን ብሎኛል? ተገላግለሃ መንፈስ አለ እዚህ ቤት። ቀንሽ ነው ዛሬ። አሜን። እግዚአብሔር በጣም ነው የሚወድሽ። አሜን። እግዚአብሔር ብቻ አይደለም መንፈስሽን እኔም ወድጄዋለሁ። አሜን። የጸሎት አጀንዳ አንቺ ላይ ይሄ ጉልበት ማይደክም ጉልበት። አሜን። ዙረት ማታቅ ሴት ጌታ ምስክሬ በቃ እሷን ማግኘት የሚፈልግ ሰው ቸርችና ቤት ነው። እግዚአብሔር እንደዚህ ያለኝ ስሚኝ እንግዲህ አደራ አደራህን ዘመኑ ክፉ ነው ልጆቼን አደራ የልጆች አባት አንተ ነህ እያልሽ ለእግዚአብሔር አደራ የሰጠሽውን አለኝ ጌታ ሁሉንም አሳምሬ አሳይሻ። ባጭ ባጭ አርግ። አሜን ካልክ ለአንተም ይሆንላል። ሕያው የማገለግለው ጌታ መሰከር። እያንዳንዱ ልጆችሽ በቃል የመጡ ልጆች ናቸው፣ በድምፅ የመጡ ልጆች ናቸው። ጌታ እንደዚህ አለኝ በልጆችሽ ጉዳይ ላይ አለኝ ጌታ አደራ ላልበላ ተነስቻለሁ። በማንም ሰው ቤት ውስጥ የሆነ ነገር ልጆቼን እንዳይነካ እያልሽ ጌታ ሆይ እንደው ዘመኑን ታውቃለህ፣ እንደው እንዴት ታሳልፋቸው ይሁን። ጌታ እንደዚህ ያለኝ ተረክቤዋል። የሚበላሽ ነገር የለም ከዚህ በኋላ አለኝ ጌታ። ብዙ የተደራረበ
ብዙ የማይቆጠር ምስጋና ወደ ቤትሽ መጥቷል። አሜን ሃሌሉያ። የሐዘን ድንኳን ሲጠበቅ አለኝ ጌታ። አንቺ ያለሽበት ሰፈር ኃይለኛ መንፈስ ያለበት ሰፈር ነው። ክርስቲያንን የሚያስተኛ መንፈስ ያለበት ሰፈር ላይ ላጥ ያረጋል። አንተ ተነስተ እንዳትመነጥር ወነት ሸት ተከከለ። ጌታ ግን እንደዚህ አለኝ፣ ያ የመንፈስ አሰራል ከዚህ በኋላ እንዳይሰራ። አሁን ከቅርብ ጊዜ ወዲህ አንቺ እንኳን እንደ ድሮ ሆናለሽ ስትይ የሆነ ልው ያረጋል፣ ውስድ ያረጋል። ወነት ነው ወነት ነው። ጌታ እንደዚህ አለኝ፣ ዛሬ ረከፈ። አሜን ሃሌሉያ። የማገለግለው ሕያው እግዚአብሔር መሰከረ። ለዚች ልጅሽ አለኝ ጌታ የትዳር በር የሀገር በር ተከፈተ። አሜን ሃሌሉያ። አራት ልጆች ትወልጃለሽ፣ የሁለት ሴት ልጆችና የሁለት ወንድ ልጆች እናት። እግዚአብሔርን እንድትበድ እግዚአብሔርን እንድታሳዝኝ እንደ ጓደኞችሽ ለመሆን ብዙ ነበሩ። መረባቸው ውስጥ አስገብተውሽ ታሪክ አልባ ሊያደርጉሽ ሳትፈልጊያቸው አንኳኩተው የመጡ ግራ ያጋቡሽ። በትክክል አረ ማሚ ጸልይልኝ። በትክክል አልፈልጋቸውም ግን ፈልገው ይመጣሉ እያለች ማሚ እንግዲህ ካንቺ ጋር ምንም ድብብቆሽ የላት የለም ፈጽሞ። የበላችዋን ታወራለች፣ የቀመሰችዋን አታጫባጭ ወብላጋ አባና አባጭ ማጫት አርጋንተ መቼም አንተዋወቅም፣ አንድ ሰፈርም አይደለንም፣ አልተደወለልኝም። ቀናችሁ ነው ዛሬ። አሜን። እግዚአብሔር ይመስገን። እግዚአብሔር ቀናለው ለሁሉ ለነሱ እግዚአብሔር ቀና። ሃሌሉያ። እግዚአብሔር እንደዚህ አለ፣ ምንም ነገር አደብቂያት። በትክክል የለከፈሽን ሁሉ ነው የምትናገሪ። በትክክል አው ወንድ ቢለክፋት ማለት እንክጫ ነው ማወራው። አሁን አነ ጌታ አይ ምንም አይገሰጸኝም፣ እዚህ ነው እውነት ማወራው። ምን ነው አሜን አትልም? ወንድ ቢለክፋት ማሚ ብላ ለማሚ ትናገር። ሌላ ከማሚ ውጭ ጓደኛ የላት። በትክክል የላትም። ምን ጓደኛ የላት። አታጨባጭብም አንተ ለእግዚአብሔር ክብር። ማሚ እንግዲያው ስሚኝ፣ እግዚአብሔር እንደዚህ አለኝ፣ ውርደቷን ሳይሆን ክብሯን ታያለሽ። ይሄም አለኝ ጌታ፣ በጣት በሚቆጠሩ ጊዜያቶች ውስጥ እሷ ቤት ምስጋና ይሆናል። ለእኔም ይሁን ካልክ አጨብጭበ መውሰድ ትችላለህ። አባት ሆይ የዘይ ሲያገኝ ደግሞ የትዳርን በር የፊታችን ቅዳሜ ሳምንት ተመራቂ ተማሪ ስለዚህ የምስጋና ድንኳን ሊጣል በቃ አጨብጭበ። ይኸው ጀመረ። እኔ ግን የአንዳንዶቻችሁ ጭብጨባ የቅናት ይመስለኛል። ቅናት ድንገት ይመጣል። ይምጣልክ ድንገት ይመጣል። አለቀልኝ ስትል ሊያስቀ ይመጣል። ከጎናቸው ያለው አቤት እንደ ኢየሱስ ያለ ማንም የለም በሉት። ይሄ ኢየሱስ በሉሴ ጥርቅምቅም ብሎ በተዘጋ ጉዳይ ላይ በሩ ሳይከፈት መስኮት ሳይከፈት ገብቶ ታምር ይሰራል። ይሄ ሆነብህ ዛሬ። ስለዚህ የአሁኑ ቅዳሜ ሳምንት ምርቃት አለ። ታዚያዚ አንደኛው ድንኳን ተጀመረ። እግዚአብሔር እንደዚህ አለኝ፣ አክብረሽኛልና ስሜ ያለበት ክብሬ ያለበት ስጋት የሌለበትን የማንም ሰው እጅ ጣልቅ ያልገባበትን ረፍት ያለበትን ሰቀቀን የሌለበትን ቤት ሰርቼ ጨርሼልሻለሁ። አሜን ሃሌሉያ። በሕያው እግዚአብሔር ፊት ቆሜያለሁ። ካላወኳት ሰማይ ካወራኝ ከዚህ በኋላ አለኝ ጌታ፣ ከዚህ በኋላ ብዙ ፌል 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 የሚያደርጉ ነገሮች እንደ ገጠሙሽም አየው በመንፈሴ። እውነት ሸት ጌታ ግን እንደዚህ አለኝ፣ ከዚህ በኋላ ከዛ ድንኳኑ በኋላ የፈጠነ የቸኮለ አረ ምንድን ነው ያገኛት? እሷ ምና ኢየሱስ ነው ያገኛት። ከየት ነው ጌታ እኮ ነው የሚባል ታምራት ዛሬ በዚህ ቤት ሆነ። አንቀናበትም። አንተ የታምራት ሁሉ ባለቤት ነህ። አያልቅብህ። የተናገርካቸውን በሙሉ
ታደርግ ዘንድ የታመንክ ጌታ ነህ። አመሰግናለሁ። ተአምራቱ ከዚህ ቀን ጀምሮ ይፍጠን። አሜን። አዘጊዎችና ከልካዮች ከህይወታቸው ከቤታቸው ከዘመናቸው ላይ የተመታ ይሁን። አሜን። ይፍታ አልኩ። አሜን። መፈታት ይሁን። አሜን። ባጭባጫታር ፈትቼሻል። ኃይል ይጨመረላት። አሜን። ብዙ እየተናጠቀች ብዙዎችን ከጨለማ ስራት ነጻ ያወጣች ብዙ መክሊት ያላት እንደሆነ በመንፈስ የተናገረኛልና መክሊቷ የሚቀጥል የሚበዛ ይሆን። አሜን። አንተ ወደሷ አስከትመጣ አለያም ሷ ወደ አንተ አስከትየ ድረስ የማይቆም እሳት በህይወቷ ላይ ይንደድ። አሜን። ምርኳ እንደገና ይመለስ። አሜን። አይኖችሽ ይብሩ። አሜን። ዘርሽ ይባረክ። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። ባጭባጫ ታርግ በደንብ አድርገለ ጌታ አጨብጭብለት።